سلام تینا استلنا نیتو درآشو نیت که برای توی سلام بیزنس بی سو چند مکویت هاتوال فتاری مسکنی آب تام سلام من سلام بیزنس اندمی تا و کویت لایو بیزنس هست سو چند گویات تنات نه لیلوچ مرجع چنون رن انتها مگر بی تا و کار زاریم رن انتهای تک مالی به جالب لانه سبنون مرجع زن لاتو مت نه لیزن لاتوی مت نو مرجع یه فیت هاتشونن یه تم کس بار مکنی ات با مادرک که حالی یه مرتایو تونی تلایو با لالواس خاطی از درجت کنی عدل نو از این درجت است تلایو با لالواس خاطر مرجعون کسی یه اصلا میوه‌گاه به مینورم کویتا ودند نتی من نرسیو هونر برنامه چنین که می‌جام مراقبش کنم چرا شابه می‌کتات لبیت هاتشن آدیس کن آتشو لایک شیر سابسکرایب بمارک اندیای نت کامی مرجعم بنز ایمیسات آتشون چنل تکلا کلون لالن آفاتون کوی کندنام تا کندنام کوی آتشون سلام نو دیناش داری زین انتها یه فیت هاتن انتم کس وارد با مکنیت با مادرگ میتونن یه میتونم میتله ایوی وارد با ساتن انتها کن نگه نیالم بلندو سکی راستن به ماست آب جمع میرش درجت هاتو میزه الو ساتن بترگی اوکی شیام سرگنالو هیو تنگ درشت بارالو یا اونگری درشت هاتن هبرت لاتم کات عارف عارف کوچن است که بتوان امن گنجو شرمیدا یونیکی گویا ماکل کابیسیا بانک هات اگم نو نه من زد چوکاوش کامی سوچ چاله نتالوچ کتوچ گابیوچ به فیزاز یه تفلل گون نگه نسرالن لوندوچو کلای میل باشون سرالن به ویت سبلم میت آ لسر گلال داد لولم پروگرام دزیرا گر نسرالن به دامترو اسکی کارشات شو و از کی طول میجمر حالا ناتوچ من تکه ماچو تا بود چالو نارن دنبال مایو النزین اسکی به تاسایی. اوکی آله مثالی لناتوچ آها این کامیس من تکم چلالن نشی آرات آرات من آرگانم من سارا نه یه بفلگ بود دیزای بفلگ بود سفید برای ساختو لکیت هاتون به سنت شرط تلک تو بفلگ یا متوسط دیزاین یا بفلگ متوسط مرتاو مثال الله تو نه چنیا وگاه اسراسوستشی اسراسوستشی نه نه بعضیم که فلگو لبیت سوی مسراتن چلاله برای شو یا اون روشن بعضی تلات مسراتن چلاله لال روش تاچو مسرات چلاله اند زاسی هونه نه بنت الاسیو من دولی میاد لبیت سوی سمتا سوس تارات سلامی هونه دیسکانتی نوراچو یا بنت الان سمتا دیسکانتی نورالگه یا مور دمو لبیت سوی سمتا دیسکانت هاله به دام تروش اینگی ایه کارشن بتنجار کنار لی ایه بتنجار بتنجار کنار اسکی تصفتی هاله که تو بتنجار اینجا یا چارکوچو من میشنا چهولو نه تلفاتچو ایه یا بذی بذ تلاتونه میسازه آن دیتند هم ولی نه هم تلاتونه یه بشه مانی میسازه کازانیه تلفات نه هی لات الکساو میوه نه لان آتش نام میوه لال جوش دمو سیون براسو انتن براسو تلف براسو دیزاین اسرار لات چون لان جوش دمو سیون لاباتم سیون بتفرج کن اگر اسرار لات چون آشی این انت باب ناو من انجالو من انجالو چارکو چارکو من انجالو چارکو اوکی من مالات نو من انسان لام دنو من انجالو یا سه سنت نه یه چرکو انتن خیلی یه ماغو سهم نو منن نه یه منن چرکی بالا ماغو منن نمی بالا نه یه منن چرک به منن چرکی سرال نمی بالا نه داری لام کن سلامی سر را چنگان دزینات نه واقعه اسرشی نات آهنی ادلو واقعانو اسرشی آهنی لاتم کاتنی کپا لاتم کاتنی چون نزیاد دیسک آوش نیست کپانو آو بالم با ماسیت کات ولكن هناك من يكون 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 هناك لوت آتوچم یورالی مور. اوکی. من تا هم بن آتوچ نه و آتوچ مکاکلی علاو دیجنت می دونم تبب لی. یا تبب لی یا هن آن آتوچ می فرلو کتالارلا. نال جوش دماغون زمانی تا یام ملاکت نگر نمی فرلو کت. آن استیال نگر اردامو سفی نگر لی فرلو کت لالو. ناسون با مال با مکلنا. زیگتال سفیت وام.
ስፌቱ ነው አሁን ለምሳሌ ለእናቶች የሚሳፋና ለወጣቶች የሚሳፋ እና አይደለም አንደኛ ለኬታቸው አለ ሁለተኛ ደግሞ ያው ወጣ ስትሆን ታቀይለ አምራው እንትን ብለ መተይ ስላለብክ እንትን ነው እና ቀልጥፍ ያለ ነገር ይሰራላችሁ ጥሩ እሺ ይሄስ ምን አይነት ጥበብ ነው ምን ነው ይሄ መነንጨርቅ ነው እና ወራጅ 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 እሺ ስለዚህ ይሄንን በምን ያህል ብር ነው አሁን መናገኘው ይሄኛው 8500 8500 በጣም ጥሩ እሺ ያው የሚያማምር ዲዛይን ነው ያየን ያለ ነው አሪፍ ነው የተለየ ነገር ነው የሚታየው እዚህ ጋስ እቺኛው መነናት ቀጭን ጥለት ናት እቺኛው እንዳለችው ሰፊ ያለለችው ጥለቷ ቀጭን ናት እሺ ቀጭን ለሚፈልጉ ያው ሰው እንደ ፍላጎት ስለሚለያይ ቀጭን ስለሚፈልጉ ቀጭን ናት አንገቷ ቪ ናት እና እቺ ዋጋ 7500 ብር ነው 7500 ብር ጥሩ እሺ እስኪ እንቀጥል ደግሞ ሌላ በዚህ አይነት የወንዶች መስራት እንችላለን ግን አሁን እጃችን ላይ ያለው ሌላ ነው ነው እስኪ ማየት ብቻ አዎ በጣም ጥሩ እሺ ያማምራል እሺ እንግዲህ ይሄ የምታሳይኝ የወንዶች ነው አዎ የወንዶች ነው ይሄ ስም ምን አይነት ነው ይሄ ጨርቁ ፒሲ ነው የፒሲ ጨርቅ ይባላል እና በልኬታቸው ወንዶች በፈለጉት ዲዛይን የሚመርጣሉ ያመጡትን ዲዛይን ካለ በፈለጉት ዲዛይን ይሰራላቸዋል ይሄ ጥልፍ ነው እነዚህ ኦሬዲ ጥልፎች ናቸው ዋጋዋ 4000 ብር 4000 ብር ኦኬ እሺ ሌላ አማራጭ ብንፈልግ ሌላ አማራጭ ደግሞ ብንፈልግ እቺኛው ማለች እሺ እቺኛው አውናት ያ ታምራለች ኦኬ እሺ እና ይሄኛውም ጨርቁ ፒሲው ነው እሺ ውስጡ ላይ ገበር ነገር ማድረቂያ ይደረግበታል ምክንያቱም ስስ እንዳይሆን ያው ለስንለብሰውም ግርማ ሞገስ እንዲኖረው ማለት ነው ይሄን ልጥፍ እንዳይል ውስጡ ላይ ማድረቂያ ይደረግበታል እና እቺ ኦናት ቁልፎች አሉ በተፈለገው ዲዛይን ለቤተሰብም ከነ ልጅ ከነ ቤተሰቦችም በፈለገው ዲዛይን ይሰራልሃል በጣም ጥሩ ይሄስ ምን ያህል ብር ነው ይሄ 3500 3500 ብር ኦኬ እሺ እጅሽ ላይ ያሻትስ ምን አይነት ነው እቺኛ ቀሚስ ደግሞ ይሄ ጥለቷ ሰፊ ናት እሺ ጨርቁ መነን ነው መነኖች ነው ጨርቆቹ ይሄ ጥለቱ በጣም ሰፊ ነው ያው እንደምታዩ ከረጭቹ ይሄኛው ይሳፋል እና በጣም የሚያምረው እና ያው ሞር ደግሞ ብዙ ሆነ ስትለብሰው ደግሞ ሞር ወጭ ደግሞ ይታወቃልና ትንሽ ወለድ ትላለች እቺ ያው ከያዝናቸው ቀዎች ሜቢ ያው ለጥምቀት ለሚፈልጉት እና ምናምን ብለን ያዝነው እና ዋጋው 20000 ብር ነው 20000 ብር ኦኬ እሺ እሺ ይሄም ደግሞ የሚገርም ነው ደግሞ ሞር ከዚህኛው ደግሞ ይበልጣል ይሄ ደግሞ ያምራል ኦኬ ይሄ ያው ሸማኒ ናቸው እንደዚህ ይሰራሏቸው ይሄው ይሄ ጨርቁ መነን ነው እሺ እቺኛው ዋጋው 22000 ነው 22000 እሺ እንግዲህ እስኪ እነዚህን ጥበቦች ለይልኝ ማለት ዋጋ ልዩነት እያየን ነው እና ምንድነው ልዩነቱን ያመጣው ሰው የሆነ ነገር ሲገዛ ገዛ ያ ይሄኛው ያው እንግዲህ እንደምታዩ ይሄኛው ትልቅ ነው ጥለቱ ጥለቱ ትልቅ ነው ዲዛይኖቹም ይለያያሉ ይሄኛውና ይሄኛው ዲዛይን አንድ አይደለም ሸማኔ ሲሰራው አንድ አይደለም ዲዛይኖቹ እና ይለያያሉ ለዛ ነው ዋጋ ዲፈረንስ ያመጣብን ኦኬ ይሄኛውን ይጀምራል ይሄኛው ደግሞ ከዚህ ትንሽ ቀን የማቴሪያል ልዩነት አለው የማቴሪያል ልዩነት የለውም አንድ አይነት ነው ያው ግን ጊዜ ይፈጃል ይሄን ለመስራት ትንሽ ጊዜ ይፈጃል እና ለዛ ነው እንትን ይላል ይሄ ጊዜ ይፈጅ ማለት ይሰ ከዚህ የባሰ ጊዜ ደግሞ ይፈጃል ትክክል እስኪ አንቺ የለበሽውስ ምን አይነት ጥበብ ነው ያው እኔ የሚለበስኩት ጥበብ መነን ነው መነናት ቪናት ቪናት ነው ቀለል ያለሽ ልብስ ናት እኔ አሁን ወድጃታለሁ እና ዋጋ 8500 ብር ናት 8500 አዎ ነው በዛ ላይ ካለርፉል መሆኑ ወድጃታለሁ ኦኬ ላንቺ ቀንስ ሆኖ ወይስ አይ ቀንስ አይደለም መሸጫው ነው መሸጫው አዎ ከኋላሽ ደግሞ ሌላ ጥበብ እያየን ነው እዚህ ጋር ያው እቺ መነናት እሺ እና
ጥላቶቹም ቀጠን ያሉ ናቸው እንደነዛኞቹ ሰፋፊ አይደሉ እና ካለራም ዝም ያለ ነው ዋጋም ወራጅ ይላትም እነዚህ ጥልፎች ናቸው ኦኬ ዋጋው 8500 ብር ነው 8500 ብር ኦኬ ጥሩ ስለዚህ እዚህ ጋር ነው እየተረዳ ያለሁት ነገር ሰው ዲዛይኑን ያምጣ እንጂ እናንተ ትሰራላችሁ በሚፈልግ ሰራላው በጣም ጥሩ እንግዲህ ስካውን ያሳየውክ የያዋቂዎች የወጣቶች ነው አሁን ደግሞ የልጆች አለ እዚህም ይወድም ኦኬ ጥኛ የወንድ ናት የልጅ ኦኬ ያው በተፈለገው ዲዛይን የሚሰራ ጥኛ ማሪፍ ዲዛይን ናት እሺ እና እንዳልኩ ቀድም እንደ ትልቁ ከላይ የሚለበሰው ይሄ ፒሲ ነው ጨርቁ ኦኬ እና ዋጋው 2500 ናት 2500 ብቻዋን ወይስ ከሱቅ ብቻዋን እሺ እሺ እና እቺ የወንዷ ነው ኦኬ ደግሞ የሴት ናት የሴት ያው እንግዲህ እቺ በመነነት የምትሰራ ጭምሻማኔ ነው የሚሰራ ታው በመነነት የምትሰራ ከላይ ያሉት ጥልፎች ናቸው እነዚህ ነው የምትሰራቸው እና ለልጆች እንዲመቹ አድርገን ነው የምንሰራው ቅልል ያለ እና ልጆች በፈለጉት መንገድ እንዲያረኩት እንዳይጠባቸው እንዳይላቸው በራሳቸው ዲዛይን በልካቸው ነው የምንሰራላቸው እና እቺ ዋጋ 4000 ብር 4000 ብር እሺ ይሄ ደግሞ ፈትል ነው የወንዶች ቲሸርት ነው ፈትል ናት ማቴሪያሉ ቀድም በፒሲ ነበር ያልኩኝ ነበር ይሄኛው ደግሞ ፈትል ነው ፈትል ነው እነዚህ ጥልፎች ናቸው ኦኬ እነዚህ ጥልፎች ናቸው ሙሉ በሙሉ በእጅ የሚሰራ ማለት ነው አዎ አዎ እና ዋጋ 2000 ብር 2000 ብር እሺ እንግዲህ እነዚህ ናሳይተሽናል በተጨማሪ ምን አልባት ለታሳየን የምችዩ እንደ ጋቢ እንደ ነጠላ ያሉ ነገራት በዚህ ቀን ይፈልጋል እንደ ኩታ ያሉ ነገራት እስኪ ያሳይ ኦኬ እሺ ዘን ይሄን እንዲ ነው ውይ ይሄን ዲኖ ዘህይም ነው አዎ ታምባቱ ይሄ እንግዲህ ይሄ ምንድነው ጋቢ ነው ኩታ ነው ጋቢ እንግዲህ ይሄ ደግሞ ቤተሰቦቻችን እንደምታዩት ለአባቶች መስጠት በመፈልግ በጣም የሚያምር አይነት ጋቢ ነው ይሄ ጋቢ ነው አረ ጋቢ ነው ከዚህ እጪ ደግሞ ኩታ ምን ነው አለ እሺ እስኪ ይሄኛውን አስረጅኝና ይሄ ጋቢ በምን አይነት ሁኔታ ነው የተሰራው ያው ሸማኔሽ ናቸው የሚሰሩት ይሄ በወልደየስ የተሰራው እነዚህ ጥላቶቹ ወርቀዛቡ ማለው ሳባው ማለው በተለያየ ዲዛይን ነው የሚሰራው ኦኬ ነው ያው እንደምታዩ እንደለበስከው ይከብዳል ይሞቃል ማለት አሪፍ እቃ ነው አንደኛው እቃ ነው ይለያያሉ ጋቢ ከጋቢዎች ግን ይሄ አንደኛው እቃ ነው እና ዋጋው 4000 ብር ኦኬ ነው ያው እንደምታዩ አሪፍ ጋቢ ነው ለስጦታም ለአባትም መስጠት ፈልግ ለፈለከው ሰው ታረክ አሪፍ ጋቢ ነው አሪፍ በጣም ጥሩ እንግዲህ ያው ተገድጄ ፀሐይ ስለሆነ ላውልቁ እሺ እስኪ አሁን ደግሞ ኩታውን አሳይ እሺ ይሄ ኩታው ነው አዎ ኦኬ አሃ ኦኬ ያው ይሄ ለቤተክርስቲያን የሚሆን ኩታ ነው ኦኬ በደብሉም አለ ኩታ አዎ ይሄ በሲንግሉም አለ ይሄ በሲንግሉ ነው ኦኬ ሲንግሉ ነው ያው እንግዲህ ልዩነቱ ይሄ እቺ ሲንግል ናት እቺ ነጠላ ነጠላ ናት ያኛው ደግሞ አራት ድርብ አለው ኦኬ ድርብ አለው ወፍራም ነው እቺኛው በመነነት የምትሰራው በመነነት የምትሰራው ነጠላ ታላት እና እቺኛው ዋጋው 5000 ነው 5000 በነጠላና በኩታ መካከለ ያለው ልዩነት ምንድነው ያው እንት ያርባቸው ነው ያውን 42 ነው ያኛው 44 ነው ምንድነው 42 44 እቺ ናት 40 ማለት እንጂ ይሷ ኦኬ እቺ እንደዚህ አው እቺ ብቻዋን አንድ 40 ትባላለች ኦኬ እንደዚህ ደግሞ ሲሆን 40 ማለት ነው ስለዚህ ሲንግሏ 240 ናት ማለት ነው ማለት እኔ ነጠላ ኩታ ለብስኩ ይሄ ነጠላ እንዳለብስ ፈርጭ ሳሳሲ እቺ ኩታ ነው የምትባለው ሲንግሏ ማለት ነው ጥሩ እሺ እነዚህ ኩታዎችስ አይነት አላቸው አዎ አይነት አላቸው ምንድነው የሚለያቸው
ያው እንደ ስራው ወይስ ነው ለምሳሌ በሱፉም ሊሰራ ይችላል በወልደየስ ሊሰራ ይችላል በፈትሩም ሊሰራ ይችላል እኛ ግን በመነነት ተሰራችሁ በመነነት እና ልዩነታቸው እንደዛ ነው በጣም ጥሩ እሺ ዋጋቸው እንዴት ነው እቺን ሺህ 5 በታችኛል ያው ቤተሰቦች ሲመጡ አስተያየት እንደምታረጉ ያመንኩኝ ሌላ ደግሞ ቢኖርን አሁን ሌላ ከፍተኛው የኩታ ዋጋ ስንት ነው ከፍተኛ የኩታ ዋጋ 2005 2005 ዝቅተኛውስ ዝቅተኛ 1000 ብር 1000 ብር ኦኬ ልዩነቱን የሚፈጥረው ምን ነው ያው እቃው ነው ማቴሪያሉ የሚሰራበት ማቴሪያል ነው ልዩነቱን የሚፈጥረው እና ሰራው ነው የሚፈጥረው ጥሩ እሺ እንግዲህ እህታችን በእውነቱ በጣም ጥሩ ማብራሪያ ሰጥተሽናል እያንዳንዱን ያሉትን እቃዎች ሁሉንም ባይሆንም ካሉት በከፊሉ አሳይተሽናል እና ምናልባት ለማጠቃለል ያህል ለምትነግሪን ነገር ካለ ለቤተሰቦቻችን ንገሪና እናጠቃለን ኦኬ እሺ አሁን እንግዲህ ቀሚሶቹንም ኩታዎቹንም ጋቢዎቹንም የወንዶቹንም አሳይቻለሁና አሁን ካያቸው ውጪ ብዙ የቀሩ ልብሶች አሉ ማለት አሁን እዚህ ያሉ ልብሶች አሉና ቤተሰቦቻችን ማየት ቢፈልጉ ያው በሰጠናቸው አድራሻ እየመጡ ልብሶቹን ማየት ይችላሉ እና የተፈለገውን ዲዛይን በተፈለገው ጥልፍ ይሰራላቸዋል ለቤተሰብ ለልደት ለሰርግ ለተለያየ ፕሮግራም ይሰራል በየትኛውም ማለም ላላችሁ ደንበኞቻችን በአካል መምጣት የምትችሉ ሽሮ ሜዳ ዩኒክ የገበያ ማዕከል አቢሲኒያ ጎን ህብረት ያገራል መሸጫ እንገኛለን መምጣት ባካላል ቻላችሁ ደግሞ በተቀመጠው ስልክ ቁጥር ኦርደር ማርክ ትችላላችሁ በተፈለገው ዲዛይን ባስቀመጣችሁ አይነት አሪፍ አርገን ሰራላችኋለን በምን አስቀምጣው ስልክ ቁጥር በዋትስአፕ በኢሞ በፌስቡክ በቴሌግራም በሚፈለገው ሁሉ እንገኛለን እናመሰግናለን እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን የዛሬው ቆይታችን የነበረው ከሽሮ ሜዳ ዩኒክ የገበያ ማዕከል ህብረት የባህል አልባሳት ውስጥ ነው የተገኘ ነው እዚህ ድርጅት ውስጥ እንዳያችሁት የተለያዩ የባህል አልባሳቶችን ወደ እናንተ ለናቀርብ ሞክረናል እነዚህን እዚህ ጋር ያያችሁትን ብቻ ሳይሆን ድርጅቱ በተለያየ ቦታ ላይ የሚያቀርባቸውን አልባሳት ማግኔት የምትፈልጉ ከሆነ በተቀመጠው ስልክ ቁጥር ደውላችሁ አሊያም በአካል መጣችሁ ማግኔት ትችላላችሁ እነዚህንም አልባሳት ወደ እናንተ ለናቀርብ የተገደደ ነው ከፊታችን የሚመጣው የ ጥምቀት ባህል ላይ እንደነዚህ አይነት አልባሳት ተፈላጊም ስለሆኑ እናንተም እየጠየቃችሁን ስለነበረ ነው ይሄንን ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስቀል ይጎበና ካሜራማናችን ነው አላቦን ነበር አብራችሁን ስለቆያችሁ ከልብ እናመሰግናለን እያልን ይሄን የመሰለ መረጃ በነጻ ወደ እናንተ የሚያቀርበው የስለ ቢዝነስ ሚዲያ ሰብስክራይብ በማድረግ ላይክ ሼር በማድረግ አብራችሁን እንላለን እናመሰግናለን